መልካሙን ነገር ማግኘት የሚቻለው በመልካም ስፍራ ነው። አብርሃም ያለበት ስፍራ የእግዚአብሔር ስፍራ አይደለም፣ የጣዖት ስፍራ ነው። የቅድስና ስፍራ አይደለም፣ የኃጢአት ስፍራ ነው። ስለዚህ ውጣ ነው። ሳትወጣ ልባርክ አልችልም ነው። ሳትወጣ ላነጋግርህ አልችልም ነው። የእግዚአብሔር ልጆች መባረክ የምንፈልግ ከሆነ አብርሃም ያገኘውን በረከት ከስላሴ መቀበል የምንፈልግ ከሆነ እግዚአብሔር ከማይፈልገው ሕይወት ውስጥ ምን ማድረግ ያስፈልጋል? መውጣት። ንገሩኝ። መውጣት ያስፈልጋል። አሁን መውጣት ያስፈልጋል ስንል ከምንኖርበት ሀገር አይደለም፣ ካለንበት ስፍራ አይደለም። እግዚአብሔር ከማይፈልገው ከከፋ ሕይወት ውስጥ ምን መሆን መውጣት። ሳይወጡ መባረክ አይቻልም። ከክፉ ስፍራ ሳይወጡ የእግዚአብሔርን ድምፅ መስማት አይቻልም። አብርሃምን ወጣ ነው። አብርሃም ወዴት እንደሚሄድ አያውቅም። እንደ ዘመኑ አቅጣጫ መርቶ የሚወስደው መምሪያ አልነበረውም። አብርሃም ወዴት ነው የሚሄደውም ብሎ አልጠየቀም። ከሀገር ከዘመኖች ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ ነው። አብርሃም ማቄን አላለም። አብርሃም ጨርቄን አላለም። ዘመዶቼን ሀብቴን አላለም። እግዚአብሔርን ሰምቶ አብርሃም ወጣ። አብርሃም ሲወጣ ተስፋ የሚያደርገው በሚሄድበት ስፍራ የምጠጋበት ዘመድ አለኝ አላለም። እግዚአብሔርን ተስፋ አድርጎ ወጣ። ማን ነው አምላኩን ተስፋ አድርጎ ወጥቶ ያፈረ አለ? አለ ወይ? የለም። እግዚአብሔርን እንዲህ በሉት፣ አብረኸኝ ካልወጣህ አታውጣኝ በሉት። እስራኤልን እየመራ ወደ ምድረ ርስት ከነአን ይዞ እንዲገባ ሙሴን በሾመው ጊዜ ህዝቡን አንተ ትመራለህ ከባርነት ቤት አወጣለሁ ሲል ሙሴ ምን አለ? እግዚአብሔር ሆይ አንተ አብረህን ካልወጣህ ከዚህ ስፍራ አታውጣን አለ። የእግዚአብሔር ልጆች ጠዋት ከቤታችሁ ስትወጡ አምላኬ አብረህኝ ውጣ በሉት። ማታ ወደ ቤት ስትገቡ አምላኬ ወደ ጎጆዬ አብረህኝ ምን በል ግባ በሉት። እግዚአብሔርን ሳንይዝ የምንኖረው ኑሮ፣ እሱን ሳንይዝ የምንጓዘው ጉዞ ሁሉ መልካም አይሆንም። ከአብርሃም ጋር እግዚአብሔር አብሮ ወጣ። አብርሃምም ከእግዚአብሔር ጋር ወጣ። ልክ አብርሃም ወጥቶ እግዚአብሔር ወዳዘጋጀለት ስፍራ ሲደርስ እግዚአብሔር አብርሃምን በሰባት በረከት ባረከው። ዘፍጥረት 12ን ስታጠኑ የአብርሃም በረከቶች ሰባት እንደሆኑ ተጽፈዋል። ሰባት ደግሞ በዕብራውያን ፍጹም የሆነ ነው። ስለዚህ እግዚአብሔር አብርሃምን ፍጹም በሆነው በረከቱ ምን አድርጎታል? ባርኮታል። የእግዚአብሔር በረከት ፍጹም የሆነ በረከት ነው። አብርሃምን የባረከ እግዚአብሔር እኛንም በበረከቱ ይባርከን። ባረከው። እግዚአብሔር የበረከትን ቃል በአብርሃም ላይ ቃል ኪዳንን አኖረ። ለበረከቱን አለው። ለምኑን? አቤት! ለበረከቱን። የሚባርኩን እባርካል፣ የሚረግሙ የተረገሙ ይሆናሉ። የመጀመሪያውን ቃል ተመልከቱ። የሚባርኩን ምን አደርጋለሁ? እባርካለሁ። አሁን የአብርሃምን በረከት የሚያምኑ አብርሃምን የሚያመሰግኑ ለአብርሃም በተሰጠው ቃል ኪዳን የሚታመኑ ሰዎች በአብርሃም በረከት ይባረካሉ። ወደን አይደለም እኮ ቅዱሳንን የምናከብረው፣ ወደን አይደለም የቅዱሳኑን በረከት የምንታመነው። ለምን? ቃል ኪዳኑ የማይለወጥ እግዚአብሔር ለቅዱሳኑ የሚባርኳችሁን አቤት እባርካለሁ። ማን ነው ያለው? እግዚአብሔር። ንገሩኝ እባካችሁ፣ ማን ነው ያለው? እግዚአብሔር። በመጽሐፍ ቅዱስ ላይ የተጻፈ ቃል እኮ የሚባርኩን እባርካለሁ ያለ እግዚአብሔር። አሁን እኛ ለቅዱሳን ለገብረ መንፈስ ቅዱስ፣ ለቅዱስ ጳውሎስ፣ ለቅዱስ ጴጥሮስ፣ ለጻድቃን፣ ለሰማዕታት ክብር ስንሰጥ በቃል ኪዳናቸው ስንታመን የሚቃወሙን ሰዎች አሉ። ስራ ልገባቸው የሚባርኩ ብሩካን ይሆናሉ ያለው እግዚአብሔር ነው። አንዷ ቃሌ ደግሞ ከምታልፍ ሰማይና ምድር ቢያልፉ ይቀላል ነው ያለው። ስለዚህ እግዚአብሔር ለቃሉ ታማኝ ነው። በአብርሃም በረከት የሚታመኑ ሁሉ የአብርሃምን በረከት ያገኛሉ። አሁን ዛሬ ሁላችንም እግዚአብሔር ለአብርሃም የሰጠውን በረከት ተቀብለን ነው የሚሄደው።
ይሄንን አምነናል። ድካማችን ጸሎታችን ሁሉን ነገር ትተን በዚህ መገኘታችን ከንቱ አይደለም። የአብርሃምን ቃል ኪዳን እግዚአብሔር በእኛ ላይ ያኖራል። ይሄንንም እናምናለን። የሚባርኩ ብሩካን ይሆናሉ አለ። በዚህ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 6 ስናነብ በረከት በጻድቅ ራስ ላይ ነው ይላል። በረከት በማን ላይ ነው? በጻድቅ ራስ ላይ። እዛው አሁን መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ደግሞ ስናነብ የጻድቅ መታሰቢያ ለበረከት ነው ይላል። ኑ ከቃሉ ጋር አላችሁ? ታውት ስፒከሩ ማለት የሰማችሁት ወደዚህ ሆኖ እግዚአብሔር ከሁላችን ጋር አይሆን። አዎ እሱ ከሁላችን ጋር አይሆን። አንድ ጥያቄ ልጠይቃችሁ። አንድ ሰው ለአምስት ዶሮዎች 15 ፍሬ ስንዴ ቢበትንላቸው ስንት ይደርሳቸዋል? አቤት 3 እስቲ አሁን ስንዴው ሲበተን ዶሮዎቹ ተመካክረው አንተ 3 ልቀን እኔ 3 ልልቀ ይባባላሉ። ለምን ፈጣን ካለ 3 ብቻ አይደለም 8ም ሊለቅም ይችላል። ከረፋፋው ደግሞ ሲንከረፈፍ አንድ ላይ አመልጠው ይችላል። ለዚህ ስንዴ ተባለው እግዚአብሔር ቃል ነው። እኛ እንዶሮ አልከን እንዳትሉ። መልሱ የሚሆነው 3 ሳይሆን እንዳለቃቀማቸው ይደርሳቸው እንደሚለቁት ብልጡ የሚነገረውን የእግዚአብሔርን ቃል ጥሩ አርጎ ሲለቅም ሌላው ስፒከር ሲሰቀል ሲመለከት ሌላው ነገር ሳይ አንድ ነገር ሳይለቅም ባዶ ሆኖ ለቤቱ የሚሄድ ይኖራል። በበረከት እንድንኖር እግዚአብሔር ይርዳል። አሜን። እግዚአብሔር ቃሉን ወደ ልባችን ይመልስልን። እንመለስ። የጻድቅ መታሰቢያ ለበረከት ነው ይላል። አሁን በዚህ ቀን ስላሴን ብቻ አይደለም የምናከብረው። ስላሴ ሁሉ ጊዜ እንደከበሩ ናቸው። አብርሃምን የተሰጠውን ቃል ኪዳኑን መታሰቢያውን ዛሬ እናደርጋለን። የጻድቅ መታሰቢያ ደግሞ ለምንድን ነው? አቤት ለበረከት ነው። ለአብርሃም ከገባለት ቃል ኪዳን መካከል አንዱ ብቻ ነው የምንወስደው፣ ጊዜ ስለሌለ። ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ አለ። ማን ነው ያለው? እግዚአብሔር። ምን ይለዋል? አበዛዋለሁ። በቃ አለ እግዚአብሔር። የሚገርመው እግዚአብሔር እንደ ሰው አይደለም፣ ሰው ነው። ጠዋት የተናገረውን ከሰዓት አይ አልሆነልኝም ብሎ ሐሳቡን የሚቀይር። ብዙ ሰዎች ቃል ገብተውልን ይሄንን እናደርግልሃለን ይሄንን እናደርግልሻለን ብለው በዓለም ላይ ቃላቸውን ያጠፉ ብዙ ሰዎች አሉ። ተናግሮ ቃሉን የማያጥፍ ያለውን የማያስቀር ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ደግሞ ላያደርግ አይናገርም። ከተናገረ ደግሞ ቢዘገይም ያለውን በጊዜው ጊዜ ያደርገዋል። እግዚአብሔር አያስቀርም። ዘርህን ምን አደርገዋል? አበዛዋለዋል። ይሄንን ብሎት አብርሃም እግዚአብሔርን መጠበቅ ይገባዋል። ለእኛም እግዚአብሔር በቃል ውስጥ ብዙ የነገረን ነገር አለ፣ ግን ለመጠበቅ ትዕግስተኞች አይደለም። እግዚአብሔርን ለምን ነው በጤና ጉዳይ ለምን ነው ተስፋ የቆረጥን አልሰማኝም የምንላለን? አይደለም፣ ነግረ ነው። ሳንነግረውም የውስጥ ጩኸታችንን የሚሰማ አምላክ ነው። በትዳር ጉዳይ፣ በብዙ ነገር ጉዳይ ለእግዚአብሔር ነግሬዋለሁ ብለው ተስፋ የቆረጡ ሰዎች አሉ። እንጠብቀው። ማንን? እግዚአብሔርን እንጠብቀው። እንባቆም እኔ ስጮህ እንደዚህ የማትሰማኝ እስከ መቼ ነው እያለ አምላኩን ያማርር ነበር። ቤታችሁ ስትገቡ ትንቢተ እንባቆምን አጥኑ። ምዕራፍ 1ን ስታጠኑ እንባቆም በእግዚአብሔር ላይ ሲያማርር እኔ ስጮህ የማትሰማኝ እስከ መቼ ነው እያለ እስከ መቼ ነው ብሎ ሲያማርር እንሰማለን። አሁንም እዚህ ውስጥ እኮ እስከ መቼ ነው ምንላለን? ታምሜ የማልድነው እስከ መቼ ነው? ትዳርዤ ልጅ የማልወልደው እስከ መቼ ነው? ያሰብኩትን የማላከናውነው እስከ መቼ ነው? በኑሮ የሰላም ፍቅር የማላገኘው እስከ መቼ ነው እንላለን። እግዚአብሔር ወደ አብርሃም ድንኳን እስከሚመጣ አብርሃም ልጅ አልነበረው። እግዚአብሔር ወደ ሕይወታችን እስኪመጣ እንጠብቀው። ምን እንበል? እንጠብቀው። እግዚአብሔር ምዕራፍ 2 ላይ ትንቢተ እንባቆም ምዕራፍ 2ን ስናነብ ደግሞ ሮሮ ለሚያሰማው ለእንባቆም እግዚአብሔር ቢዘገይም ይመጣልና ጠብቀው።
ቢዘገይም ምን ይላል? ይመጣል። ይመጣልና ጠብቅ ይለዋል። ጠብቅ ሲለው ምን አለ? አይ እንዲህ ከሆነ እግዚአብሔርን በመጠበቅ ላይ ሆኜ እጠብቀዋለሁ።